ጤና ይስጥልን ተመልካቾቻችን እንደምሰንብታችኋል ይህ በየሳምንቱ በዚህ ሰዓት የምናቀርብላችሁ የፖሊስና ህብረተሰብ የቴሌቪዥን ፕሮግራማችን ነው ለዛሬም እንግዲህ የተለያዩ ዝግጅቶችን ነው ይዘንላችሁ የቀረብ ነው ቀድሚያ ያደረግነው ግን ዜና ፖሊስን ይሆናል ከዜናዎቹ ጋር ሉሉሻ ንጉሴ ይጠብቃችኋል ከኔ ጋር ወደ በኋላ ላይ እንገናኛለን መልካም ቆይታ እንደምን አረፈዳችሁ ከፖሊሳይና ወንጀል ነክ ዜናዎች ጋር ሉሉሻ ንጉሴ ነኝ ከሻሸመኔ ወደ አዲስ አበባ በህገወጥ ሁኔታ ሊገባ የነበረ 105 ኩንታል ቡና በፌደራል ፖሊስ አባሎች በቁጥጥር ስር ውሏል ዘገባው ከወንጀል መከላከል ኦዶ ቪዥዋል ደርሶናል እንደሚከተለው ይቀርባል ከምሽቱ 3 ሰዓት ላይ ከሻሸመኔ ወደ አዲስ አበባ በህገወጥ ሁኔታ ሊገባ የነበረ 105 ኩንታል ቡና በፌደራል ፖሊሶች በቁጥጥር ስር ውሏል። የሰሌዳ ቁጥሩ 49088 አዲስ አበባ በሆነ ኤፍኤስአር መኪና በጫነው የከብቶች መኖ ላይ 105 ኩንታል ቡና በስውር ጭኖ ኪላ ለማለፍ ቢሞክርም ከህብረተሰቡ ለፌደራል ፖሊስ አባላት በደረሰ ጥቆማ ምስራቅ ሸዋ ዞን አዳሚ ቱሉ ጂዶ ኮምቦልቻ ወረዳ ላይ ሊያስችሏል። አካባቢው ላይ ህገወጥ የኮንትሮባንድ እንቅስቃሴ በስፋት እንደሚካሄድ የሻምበል አራት ምክትል አዛዥ ዋና ሳጅን በለጠ አረጌ ተናግረዋል። የኮንትሮባንድ ንግድ የሀገርን ኢኮኖሚ ከማቀጨጩን በተጨማሪ ህጋዊውን የንግድ ስርዓት በማዛባት አሉታይ ተጽኖ እንደሚኖረውም ፖሊስ ገልጿል። ወንጀሉን ለመከላከልም ህብረተሰቡና የጸጥታ አካላት የጋራ ርብርብ ሊያደርጉ እንደሚገባ ተጠቁሟል። በሌላ ዜናም ልባሽ የኮንትሮባንድ ቃዎችን በመኪና ጭኖ ከሀገረ ማርያም ጉዞ የጀመረው አሽከርካሪ በፌደራል ፖሊሶች ብርቱ ጥረት ሊያስችሏል። ከምሽቱ 6 ሰዓት ላይ ብዛት ያላቸውን ጥቅል ልባሽ ጨርቆችን በመኪና በመጫን ወደ ሐዋሳ ከተማ ለማስገባት ጥረት ቢደረግም የፌደራል ፖሊስ አባላት ባደረጉት ብርቱ ክትትል በቁጥጥር ስር ውሏል። የተያዘው ጥቅል ልባሽ ጨርቅ ለኢትዮጵያ ገቢዎችና ጉምሩክ ባለስልጣን ሐዋሳ ቅርንጫፍ ገቢ ተደርጓል። ካንድ የውጭ አገር ዜጋ ላይ 85000 የአሜሪካ ዶላር ሰርቆ ከሀገር ለመውጣት የሞከረው ግለሰብ በፖሊስ ተይዞ በስራት መቀጣቱን ፖሊስ አስታወቀም። ዘገባው ያምላክ ያለልኝ ነው እንደሚከተለው ያቀርባል። በነፋስልክ ላፍቶ ክፍለ ከተማ ወረዳ 3 ውስጥ ካንድ የውጭ አገር ዜጋ ላይ 85000 ዶላር የሰረቀው ግለሰብ በስራት እንዲቀጣ ተወስኖበታል። ተከሳሽ በኢትዮጵያ የደቡብ አፍሪካ አምባሳደር መኖሪያ ቤት ውስጥ በሰራተኝነት ተቀጥሮ የሚሰራ ሲሆን ወደ አምባሳደሩ ምኝታ ቤት ውስጥ በመግባት ጠረጴዛ ላይ ባገኘው ቁልፍ ቁምሳጥኑን በመክፈት በፖስታ የታሸገ 85000 የአሜሪካ ዶላር ይዞ ቁምሳጥኑን እንደነበረ ቆልፎ ከአካባቢው ተሰውሯል ይላል ፖሊስ። ወንጀሉ ከተፈጸመ አንድ ሳምንት በኋላ አምባሳደሩ ያስቀመጡትን ዶላር ለስራ ፈለገው ቁምሳጥናቸውን ይከፍታሉ። 85000 ዶላሩ ስፍራው ላይ የለም። ግራ ይጋባሉ። በልባቸው ጥርጣሬ ያስከተለባቸውን ጉዳይ ይዘው ወደ መካኒሳ ፖሊስ ያመራሉ። ፖሊስ አልዘገየም። የመረመራ ቡድን አዋቅሮ ገንዘቡን ይወስዳል ብሎ የተጠረጠረውን ግለሰብ ለመያዝ ክትትል ተጀመረ። ግለሰቡ 85000 የአሜሪካን ዶላሩን ወደ ኢትዮጵያ ብር መንዝሮ ወደ ስዊዝላንድ ለመሄድና ዱካውን ለማጥፋት ወደ ቦሌ ዓለም አቀፍ አየር ማረፊያ ደርሷል። የክትትል ቡድኑ ከዚህ በላይ ድል ሊሰጠው አልፈለገም። በቁጥጥር ስር ዋሉት። ፖሊስ መርመራውን አጣርቶ ጉዳዩ ለሚመለከተው ፍርድ ቤት አቀረበ። ተከሳሹ ድርጊቱን መፈጸሙ በመረጋገጡ በ5 ዓመት ከ6 ወር እስራት እንዲቀጣ ተወስኖበታል። አምባሳደሩም በአጭር ጊዜ ውስጥ ወንጀለኛው ተይዞ ለሕግ በመቅረቡ ለፖሊስ ምስጋናቸውን አድርሰዋል። በህገወጥ መንገድ ወጣቶችን ወደ መካከለኛው ምስራቅ ሀገራት ሊልክ የነበረው ግለሰብ በስራት መቀጣቱን የፌደራል ፖሊስ ወንጀል ምርመራ ቢሮ አስታወቀ። ቴዎድሮስ ግርማ። ተከሳሹ በስራት ሊቀጣ የቻለው ከአማራ ክልል ከተለያዩ ዞኖችና ወረዳዎች ያሰባሰባቸውን ወጣቶች ወደ ናዝሬት ኮስዳቸው በኋላ ጉዟቸውን ወደ አፋር ክልል እንዳደረገ የወንጀሉ መርማሪ ሳጅን ካሳውን ሙሉዬ ገልጿል። መርማሪው አክለው ወጣቶቹን ይዞ አፋር ክልል ከደረሰ በኋላ ከአንድ ጫካ ውስጥ በመግባት ምናልባትም የጸጥታ ኃይሎች ሊያውን ስለሚችሉ ኮንቴነር ውስጥ ግቡ በማለት ካስገባቸው በኋላ ጥቂት መንገድ እንደጀመሩ
በአካባቢው የነበሩ የፌደራል ፖሊስ ወንጀል መከላከል አባላት መኪናውን በማስቆም ባደረጉት ፍተሻ ኮንቴነር ውስጥ በርካታ የግል ተበዳይ ወጣቶችን እንደጫነ በቁጥጥር ስር እንደዋሉት ተናግረዋል። የፌደራል ፖሊስ ወንጀል ምርመራ ቢሮም ጉዳዩን በሰውና በሰነድ ማስረጃ በማስደገፍ ለሚመለከተው የፍትህ አካል በመላኩ ኃይለ ሃጎስ በተባለው ግለሰብ ላይ የ16 ዓመት ከ6 ወር ጽኑ እስራትና የ4000 ብር የገንዘብ መቀጮ ወስኖበታል። የአዲስ አበባ ፖሊስ ኮሚሽን ከአዲስ አበባ መንገድና ትራፊክ ኤጀንሲ ጋር በመተባበር ከአንድ ሺህ በላይ አጋዥ የተማሪ ትራፊክ ፖሊሶችን አሰልጥኖ አስመርቋል። ዘገባው የሃይማኖት ነው። ምን ይሉ ደስ ይበለው እንደሚከተል ያቀርበዋል። የአዲስ አበባ ፖሊስ ኮሚሽን በከተማው እየደረሰ ያለውን የትራፊክ አደጋ ለመቀነስ የበኩላቸውን ድርሻ ይወጣሉ ብሎ ያሰባቸውን ከአንድ ሺህ በላይ የሚሆኑ ወጣት ተማሪዎችን በመመልመል ለተከታታይ አራት ሳምንታት የትምህርት ሰዓታቸውን በማይነካ መልኩ በትራፊክ ምልክትና ማመልከቻዎች እንዲሁም በማስተናበርና በማስተላለፍ ላይ ያተኮረ ስልጠና በመስጠት አስመርቋል። የምረቃ በዓሉ በፌደራል ፖሊስ ማርሽ ባንድ በመታጀብ መነሻውን ቴዎድሮስ አደባባይ መድረሻውን ደግሞ አዲስ አበባ ስቴዲየም በማድረግ በእግር ጉዞ ተጀምሯል። በምረቃው ላይ የተገኙት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ይህደጎ ስዩም ባደረጉት መክፈቻ ንግግር ባለፉት አምስት ዓመታት ብቻ በመዲናዋ አዲስ አበባ 1982 በትራፊክ አደጋ ህይወታቸውን ሲያጡ 7603 ለከባድና 5474 ለቀላል ጉዳት መዳረጋቸውን ገልጿል። በበጎ ፈቃደኝነት ላይ ተመስርተው ያለምንም ክፍያ ህብረተሰቡን ለማገልገል ፍላጎት ያሳዩ ተማሪዎችን በማድነቅ ወደፊትም ተጠናክሮ መቀጠል እንዳለበትና ህብረተሰቡም ትብብር እንዲያደርግላቸው ጠይቋል። የተማሪ ትራፊክ ፖሊሶች በዋናነት የስራ ቦታቸው በትምህርት ቤቶችና በመኖሪያ ሰፈራቸው አካባቢ እንደሆነም ተገልጿል። ተመራቂ ተማሪዎች መካከል አንዷ የሆነችው ተማሪ ነኢማ ሸሪፍ እንደዚህ አይነቱ ተማሪዎችን በትራፊክ ፖሊስነት ስራ የማሳተፍ ሂደቱ የትራፊክ አደጋን ለመቀነስ የጎላ አስተዋጽኦ ይኖራል ስትል ገልጻለች። ተመራቂ ተማሪዎችና አሰልጣኝ የነበሩትን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሻለቃ ኃይለ ገብረስላሴና በሌሎች የክብር እንግዶች አማካኝነት የምስክር ወረቀት ተበርክቶላቸዋል። በሴቶችና ህፃናት ላይ የሚደርሱ ጥቃቶችና ጎጂ ባህላዊ ልማዶችን ለማስቀረት የጋራ ርብርብ እንደሚያስፈልግ ተገለጸም። ለሴቶች ፍትህ ደግማ አስብ በሚል መሪ ቃል በአርሲ ዞን አሰላ ከተማ ላይ ህዝባዊ ውይይት ተካሂዷል። ዘገባው የሪፖርተር ነገሰ ቶሎሳ ነው። ቀጥሎ ይቀርባል። በህዝባዊ ውይይቱ ላይ በሴቶችና ህፃናት ላይ የሚደርሱ ጥቃቶችን፣ ጎጂ ባህላዊ ልምዶችንና ኋላ ቀር አስተሳሰቦችን ለማስቀረት እንዲሁም በኢኮኖሚያዊና ማህበራዊ ፖለቲካዊ ተሳትፎ ውስጥ የሴቶችን ተጠቃሚነት ለማጎልበት ዓላማ አድርጎ የተዘጋጀ ውይይት ነው። በህዝባዊ ኮንፈረንሱ ላይ በክብር እንግድነት በመገኘት ንግግር ያደረጉት የኦሮሚያ ሴቶችና ህፃናት ጉዳይ ቢሮ ኃላፊ ወይዘሮ አዚዛ አብዲ በሴቶች ላይ የሚደርሱ ጥቃቶችን ለመቅረፍ ከተለያዩ አካላት ጋር ሰፊ ስራ ቢሰራም ችግሩን ለመቀነስ እንዳልተቻለ ተናግረዋል። የቢሮ ኃላፊዋ አክለው እንደገለጹት የሚታዩ ችግሮችን ለመቅረፍ ማህበረሰቡና የፍትህ አካላት ሰፊ ስራ ሊሰሩ ይገባል ብለዋል። በሴቶችና ህጻናት ላይ ከሚደርሱ ጥቃቶች መካከል ድብደባ፣ የሴት ልጅ ግርዛት፣ ያለ እድሜ ጋብቻ፣ ጠለፋና ህገወጥ ስደት መጋለጥ እንደሚደርስባቸው ጥናቶች ይጠቁማሉ። በኦሮሚያ ፖሊስ ኮሚሽን የሴቶችና ህጻናት ጉዳይ ስራ ሂደት ባለቤት የሆኑት ኮማንደር ሽቱ ለኬሳ እንዳሉት ኮንፈረንሱ የህዝቡንና የፍትህ አካላቱን የአስተሳሰብ ለውጥ ለማምጣት እንደሚረዳ ተናግረዋል። በድቅድቁ ሌሊት የጣውላ መስሪያ ሱቆችን በር በፌሮ ብረት እየገነጠሉ የወንጀል ድርጊት ይፈጽሙ የነበሩ አራት ግለሰቦች በስርዓት እንዲቀጡ መደረጉን የኮልፌ ቀራኒዮ ፖሊስ አስታወቀም። ፖሊስ ተፈላጊዎቹን ለመያዝ ያደረገውን ብርቱ ጥረት የአካባቢው ነዋሪዎች አድንቀውታል። ዘገባው የአምላክ ያለልኝ ነው። ቀጥሎ ያቀርበዋል። የንግድ ሱቆችን በር በሌሊት በመገንጠል የስርቆት ወንጀል ይፈጽሙ የነበሩ አራት ግለሰቦችን በቁጥጥር ስር በመዋል በስርዓት እንዲቀጡ ማድረጉን የአየር ጤና አካባቢ ፖሊስ ገለጸም። ተከሳሾቹ ጨለማን ተገን በማድረግ የእንጨት ቤት ሱቆችን በፌሮ ብረት ፈልቅቀው በመስበር የእንጨት ማሽኖችን በመውሰድ ይሰወሩ እንደነበር ፖሊስ አስታውቋል። የግል ተበዳዮችም ሱቃቸውን ዘግተው ወደ ቤታቸው ቢሄዱም በነጋታው ሲመለሱ የሱቃቸው በር ተሰብሮ ልዩ ልዩ ንብረቶቻቸው እንደሚሰረቁባቸው ለፖሊስ ያመለክታሉ።
پلیس لگودایو تو کرستو بعد رگو برتو کتتل ونچلونی فت ایمان بروتن به میاز تفلگیو چن بگو ترسر معلون یه گودایو مرماری خونت ساجن سمنیم کریاتن اگرال بتهلیم ونچلو باندکان لیوناتوست بتهکتاتای مفت امو بزوچن لسگات درگون دنبر یا کابیونواریو چن نگرالوم یه گله سبب چون گودای پلیس به ماسر جات آنکرو دفتر بیت به ماکرابو اندیانا خلتنیات کساشوچ بسمن تامت سراتن دیکاتوم وستنو باچوال تنیات کساش بام مستامت عراتنیات کساش درگمو یارا تامت کام مستورتونو سرات توستنو بطل نبرتاشو تزرف باچو یا کبابیونواریو چم پلیس تفرلاگیو چن کمایزان ستو نبرتاشن دیمبلس به مار رگونا تکساشوچو تگبیون کتاتن دیاگنیو به ماس چالو مسگاناچون چرال که گیزه و ده گیزه یه امره متعون یه ترافیک آدگا مکرفی چال زند یه هزب نکنناک ای بمفتر به ترافیک دنن ندزوریا یه سلطنو آگا یه تماری ترافیکو چن یه شاشمنی کتما پولیس ممریا سلطنو اسمر کوال زگباو یه تمراتا ببنو منیلو دستی بلو اندمی کتلیا کربوال اگر اتمامی ترافیک تکوت آتاروچ بسیلتن آقای تاچو سنامگبار ی ترافیک دننت و تدریج سلف ناسلام تاسطات برادر سو گرام اسمرونی زو اندیه دننا بزیب رامن گذاشت تا کام زوریا سلطان اوسدوال دشاشم نکته ما پولیش ممراه ی ترافیک ولاست باباری انسپکتر تاف همچا کتلهای تو مرتبیتوش تماروچن به مململ سلطان آب مستات ورسرندیگا و به مدرجو ترافیک دگل مکلاکل تلک درشایی آبرکوتوم هنون تنگروال گزیو دگزی یه تبرکتی مدت آن یه ترافیک دگل مکرفی چال زندم یه حزب نکنایک به مفتر به ترافیک در نظریا حزب اویتوچ یه ترگوی گنجالوم لگج یتماری پولیس وچسلت آنام ساکت گل درشال آبرکتو یه تلاییه بر سک فلوچن ن پولیس اولات یه مسکر ورکت ن لیو لیوشل ماتوش تست اتوال به آرسی زون دو دو تا ورداک آدما اصل لای میوسدو یا اسپالت منگد بکبار گرف به مدر مسو مکنیت اشکر کاریو چن ناگرنیوچ مچه گراچون یه آرسی زون پولیس ممریا استاو وکم زرزرالن به آرسی زون دو دو تاوردا کاداما اصل لای میوسدو یا اسپالت منگد بکبار گرف به مدر مسو مکنیت گرنیو چن ناشکر کاریوچ مچه گراچون آرسی زون پلیس است وگم گمبوت آرادکن هولت شیزت انجام تمرد کنگاتو اسرار ساعت کبابی یا سپالت منگرو به گرفت شرشرو به مدر مسو به منگر نیوشلای مغلالات ناسکتلوال بلتو یت علوهای لنجازناب که دو دو تا گرباش بونو اکبابی وشلایم مساو چنی یت رار رگن نیه شرشرک ممت آتون باشگر یت لعیو یه بیتن ساتن یه گد دلسیون یه گل سبوچ منو رابیتو چن به مافرس کاغلگلو تو چی مادرگون پلیس است وگوال یا رسی زون وان ناستراداری آتو عبدالله اوگوته یه در رسون چگر بکت ایل مکرف که فیدرال منگروش بالا سلطانگار بمن نگاگر زلاک ای مفتیه میمت عبتونوی تا ایام مچاد چن نو بلوال یه دو دو تاوره دا پولیس آلا فیونوت مکتل کماندر برهانو آلمو ببکولاچو چگر کتکست تگزی جمرو یه وره دا پولیس آبالاتن نه برد سبون بمست بابر تلوواج منگر بمسرات یه ترانسپورتی دا توندائی قوارد ترت مدرگون تهناگروال یا کبابیو تفترو یا فرونی تا بد امسس بمونو بکلالو با گورفلی گالت امیچل مونونم چم رو گل سوال نام یه ترافیک ملکتو چننا یه ما شاشا اسراوچ لی سر رونده میگبم پولیس تبکو موال لزاریال نا چو پولیسای نا ونجل نک زیناو چیسکاونو چونه برو کریزگی چطو چا چنی کتلالو ملکام گیزه آبادا چن لعیا بلو یه لفا مچارشان سان نی گیانم مچارشان سعی آنیانا دگالو چگر لایت آلونیمو تو وندم میگن بازالام دیجات چنوم گیانم ترو نهیدو یه فدرال پلیس کمیشن یه آدگانیا سکوت تر دیویژن به هاگر نه به زیگوشلای کفتنیا گوداتی میاسکتلون یه آدگانیا از زور لمکتات زرف بزوت اخباراتن یا کنایونه گیان دلونگوسی به زیزوریا اندزگی جتاله و دزیارنال فلن
ዓለም ላይ በደቡብ ምስራቅ እስያ አሜሪካ ላቲን አሜሪካን ጨምሮ በተለያዩ ሀገሮች አደገኛ እጾች በብዛት ይመረታሉ። በአናነት ቬንዙዌላ ካናቢስ የተባለውን አደገኛ እጽ በስፋት ለማምረትና በማዘዋወር ትታወቃለች። አደገኛ እጾች ወደ አውሮፓ፣ አሜሪካና አፍሪካ ይዘዋወራሉ። በ2015 እንደ አውሮፓውያን አቆጣጠር ዓለም አቀፉ አደገኛ እጽ ጥናት ዩናይትድ ኪንግደም፣ አሜሪካና አውስትራሊያ ካላቸው የህዝብ ብዛት ከ10-15% ያደገኛ እጽ ተጠቃሚዎች እንዳሏቸው ጥናቱ ይጠቁማል። ደረጃው ቢለያይም በሌሎች ሀገሮችም ተጠቃሚ እንዳሏቸው የወጣው ጥናት ያሳያል። ያደገኛ እጾችና ህግ ወጥ ዝውውር አጠቃቀም በተመለከተ በየጊዜው የሚወጡ መረጃዎች እንደሚያመለክቱት ጉዳዩ እጅግ አሳሳቢ ደረጃ ላይ መድረሱን ይጠቁማል። እንደተባበሩት መንግስታት ያደገኛ እጽ ቁጥጥር ወንጀል መከላከል ቢሮ ያደገኛ እጽ ምርት ሽያጭና ዝውውር በከፍተኛ ወጪ እንደሚንቀሳቀስ ጠቁሞ ይህም ከጦር መሳሪያ ሽያጭ ቀጥሎ ሁለተኛ ደረጃ ይዟል። አደገኛ እጾች በአዘዋወሪያቸው ተይዘው ከአገር አገር ተዘዋውረው ድንበር ተሻግረው በየጊዜው በሚፈጠሩ የመተላለፊያ መስመሮች ከህግ አስከባሪዎች እይታ ሊርቁ ከመፈተሻ መሳሪያዎች ሊደበቁ ሲሞክሩ ይታያል። በየአመቱ በዓለም አቀፍ ደረጃ $400 ቢሊዮን በላይ ይንቀሳቀሳል። ከ140 ሚሊዮን በላይ የሚሆኑ ሰዎች እጅግ አደገኛ የሆኑ እጾችን ይጠቀማሉ። በአፍሪካ 10 ሀገራት ዝውውሩ በስፋት እንደሚስተናገድባቸውና የአህጉሪቱን 1.6 በመቶ የሚሆነው ህዝብ ያደገኛ እጾች ሰለባ መሆናቸው ይጠቁማል። ያደገኛ እጽ ዝውውር የሀገራትን ኢኮኖሚ ከመጉዳት በላይ አልሸባብን ለመሳሰሉ የሽብር ቡድኖች የገንዘብ መደገፊያ እየሆነም ይገኛል። በማደግ ላይ ባሉ ሀገሮች በርካታ ወጣቶችን ከትምህርት ገበታቸው እንዲፈናቀሉ፣ ለተለያዩ አመጾች፣ ለአስገድዶ መድፈርና መሰል ከባድ ወንጀሎችን እንዲፈጽሙም የራሱን አስተዋጽኦ ያደርጋል። ዓለም አቀፍ ያደገኛ እጽ አዘዋዋሪዎች በተለያዩ የአፍሪካ ሀገራት ዝውውር ያካሂዳሉ። ኢትዮጵያንም እንደ መተላለፊያ ለመጠቀም ሲሞክሩ ይታያል። ዝውውሩን ለመከላከል በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ያደገኛ እጽ ቁጥጥር ዲቪዥን ተቋቁሞ የተለያዩ የመከላከል ስራዎችን እየሰራ ይገኛል። በተለያዩ የመግቢያና መውጫ ኬላዎች፣ በኤርፖርቶች ዝውውሩ ይካሄድባቸዋል የተባሉ ቦታዎችን በመለየት ፍተሻዎችን በማድረግ አዘዋዋሪዎችን በመያዝ በህግ እንዲጠየቁ በማድረግ የተያዙ እጾች በአግባቡ እንዲወገዱ ከሌሎች ጋር ተቀናጅቶ መስራቱ ይጎላል። በ2016 በፈረንጆች ወይም በ2008 በኛ ወደ 62 ተጠርጣሪዎች ይዘናል። ከዚህ ጋር ተያይዞ ወደ 85 ኩንታል ካናቢስ የሚባል አደገኛ እጽ እና ወደ 36 ኪሎ ግራም ከ57 ግራም ኮካይን የተባሉ አደገኛ እጾች በቁጥጥር ስር ውለናል። እንደዚህም በ2017 እና በ2009 በእኛ መቆጣጠር ደግሞ 45 ተጠርጣሪዎች በቁጥጥር ስር ያዋልንና ወደ ህግ እንዲቀሩ ያደረግን ሲሆን ወደ 526.9 ኪሎ ግራም ኩንታል ካናቢስ በቁጥጥር ስር ያዋልን ሲሆን ወደ 18.2 ኪሎ ግራም ኮካይንም በተጨማሪ በቁጥጥር ስር አውለናል ማለት ነው። እና በእነዚህ በሁለት አመታቶች ብቻ ያለ ዳታ ማለት ነው። ይሄ አደገኛ እጽ ቁጥጥር በተመለከተ አልሞስት እንደሚታወቀው ችግሩ ዓለም አቀፋዊ ይዘት ያለው ነው። ከዛ በመነሳት እንግዲህ በየወቅቱ የማውረድ የማውጣት ሁኔታዎች ነው የሚታዩት። እና ከዛ ጋር በተያያዘ ሁኔታ በእኛ አገር ወጣቱ እርግጥ አንዳንዴ ዘመናዊነትን ጋር ከማመሳሰል ነው ከማያያዝ ጋራ የመጠቀሙ አዝማሚያ እየጨመረ የሚታይበት ሁኔታ አለ። ከዚህ ጋር ተያይዞ እርግጥ ቁጥጥሩም የዛን ያህል እየጠነከረ እየበረታ የሚሄድበት ሁኔታዎች ናቸው ያሉት። በአገር ውስጥ ሞስትሊ አብዛኛው የአገር ውስጥ ዜጎች ኢትዮጵያውያን ዜጎች ናቸው በዚህ
قطر سر أذريا سياز زواورم ستة قمم يميجنيتنا بقطر سر ميولت بأوروبلان معرفي أو شاكابي دمو أو زانيون ماجوريتي مالتنا يوتش أجر زيغوتشن يمزنال سياز زواورم نيزاتو مالتنا سلزي بنزي هولتتم مقطعة سر أتوش نقطعة علم بعجر نبوت أصلي كفتني عقداتي مدرسون أدعني أز زوور قوت تقبارو اللي مكلاكل يادغن ياز قوت الترديبجن كاليلوش غار مكرو يفت تشاسل تنات تناكرو مسراتو يتايال المقهو يتسسر علن بطلي با انتربول بوكل لمنا درغاتو غنين ينتجار لن كزاقر تيايزو يمرجالو تاچم علن مرجان قبل علن مرجان ست علن سلزي من قبلاتو مرجاوش تقبلن تقباروين درغاتو علن اندزي من يام ወደዛ ትራንስፈር ምናደርጋቸው መረጃዎችም አሉ። እና እነዚህ ተጠርጣሪዎች ወይም አደገኛ አዘዋዋሪዎችን በተለይ ማለት ነው በተለይ እነዚህ ዓለም አቀፍ ይዘት ያላቸው ያደገኛ ዘውውሮች እኛ መረጃ እንቀበላለን ወደኛ የሚመጡልን መረጃዎች እነሱ አናላይዝ አርገን ወደ ተግባር እንቀይራቸዋለን እንለውጣቸዋለን እኛን አገር ክሮስ አርጎ የሚሄዱ ወይም ዲስቲኔሽናቸው እዚህ አገር ሆኖ ወደኛ የሚመጡ ተጠርጣሪዎች ካሉ መረጃ እንቀበላለን ከሌሎች አገሮች ማለት ነው ተቀበለን ያንን መሰረት በማድረግ ሞስትሊ 90% በላይ በቁጥር ስር እናውላቸዋለን ቁጥጥራችን በሁለት መልክ ወይም በሁለት ዘርፍ የተመሰረተ ነው አንዱ በአገር ውስጥ ምናደርገው የሀገር ውስጥ ቁጥጥር አለ ሁለተኛ ደግሞ ዓለም አቀፋዊ ዘት ያለው የቁጥጥር መካኒዝም አለ ምን ማለት ነው ኢትዮጵያ በዓለም አቀፍ የአደገኛ ዝውውርና ቁጥጥር ስምምነት ላይ አባል እንደሆነ መጠን አባልነቷ ብቻ ሳይሆን ችግሩ አጠቃላይ ሁሉንም የሚነካ ችግር እንደሆነ መጠን የመቁጣጥር ግዴታ ስላለብን በተለይ በኤርፖርቶች አካባቢ በዚህ በዓለም አቀፍ አውሮፕላን ማረፊያ አካባቢ አንድ የመቁጣጥሪያ ስርዓት አለ እና በእነዚህ በሁለት ዘርፎች የቁጥጥር ስርዓታችን ዘርግተን እየተቆጣጠርን እንገኛለን ማለት ነው አደገኛ ጾች ባዝዋወርቻቸው የተለያዩ የስጦታ አቃዎች እንዲመስሉ ተደርገው ተዘጋጅተው ከአንድ አካባቢ ወደ ሌላ አካባቢ ከአንድ ሀገር ወደ ሌላ ሀገር ለመዘዋወር ይሞክራሉ ስለአደገኛ እጽ ግንዛቤ ለማሳደግ ዲቪዥኑ የተለያዩ ጥረቶችን ሲያደርግ ይስተዋላል ኢቨን ኢፍ አንዳንድም ኤሌመንተሪ ትምህርት ቤቶች ቢደን የተወሰነ የአዌርነስ ስራዎችን ሰራቸው ስራዎች አሉ ከመነሻ ማለት ነው ከዛ በተረፈ ግን በሃይ ስኩሎች ዩኒቨርሲቲዎች ሁሉ የማይቋረጥ ግንኙነት አለን አንድ ክፍል አንድ ዲፓርትመንት አለን የዚህ ክፍል ብቻ ይህን ስራው ብቻ የሚሰራ የአዌርነስ የትምህርት የማሳወቅ ትምህርት የሚሰራ ማለት ነው እና ይሄ በአዲስ አበባ ብቻ የተከለለ ሳይሆን በተለያዩ ክልሎች በትምህርት ቤቶች ብቻ ሳይሆን በተለያዩ አደረጃጀቶች በሰራዊታችን ውስጥ በተለያዩ ማህበረሰብ አደረጃጀቶች በወጣቱ በሴቶች በሁሉም በስፖርት ክፍል በሁሉም ተደራሽ ይሆን ያለ ነው ስለዚህ ሁሉም ቦታ ሄደን የማሳወቅ አዌር የማድረግ ስራዎች እየተሰሩ ናቸው ወንጀል ፈጻሚዎች ወይም አደገኛ አዘዋዋሪዎች ምን ተጠቃሚዎች በየጊዜው ስልታቸው ይቀያየራሉ እኛም በተመሳሳይ የቁጥጥር ስርዓታችንን እንቀያየራለን አዎ ወጥ የሆነ የቁጥጥር ስርዓት አይደለም እንከተለው እንደየወቅቱ እንደየሁኔታው ተለዋጭ የሆነ የቁጥጥር ስርዓት ነው እንከተለው ስለዚህ ከዚህ ጋር ተያይዞ ያደረጃጀት የቁጥጥሩ የሁሉም ሜካኒዝም የግንኙነት መስመራችንም አሁን ልሙስ ተለይ በኢንተርፖል በኩል 24 ሰዓት ኦንላይን ነው ይም አንዱ የቁጥጥሩ የዘመናዊነትን ያሳያል ከዚህ ጋራ ያደረጃጀተን ስለሞ ሁሉም የሚመለከተው አካላት አሁን አንድ ላይ ተጣምረን ነው የምንሰራው ይህ አንዱ ከነበረው ቀደም ሲል ከነበረው ቁጥጥር ለየት ያደርጋል ዓለም አቀፉ የፖሊስ ተቋም ኢንተርፖል ጋር የኦንላይን የመረጃ ልውውጥ መደረጉ ፍተሻውን በዘመናዊ መንገድ ማሻሻሉ ለተገኙ ውጤቶች እገዛ ይጎላል ከቁጥጥር ስርዓቱ ጋራ በተለይ የአዌርነስ ስራ የተከተልን ያለ ነው የማስተማር የማሳወቅ የማደራጀት ስራዎችም እየሰራን ያለ ነው ስለዚህ ህብረተሰቡ
አውቆ ይህን ነገር ጎጅነቱ የጥፋቱ መጠን ከተረዳ ራሱ የማይነቅ ኃይል ነው የሚሆነው። ይህም ራሱ ኦልሞስት አሁን ከቅርብ ጊዜ ወዲህ እየሰራ ነው ያለና ከፍተኛ ውጤት እያገኘንበት ያለን የቁጥጥር መካኒዝም ነው። ስለዚህ መሳሪያ ብቻ ቴክኖሎጂ ብቻ ሳይሆን ዋናው ትልቁ ነገር አደረጃጀትንም ይወስነዋል። አሰራር እና መካኒዝምንም ወሳኝነት ያለው ጉዳይ ነው። ነበዚ ይገለጻል ማለት ፈልገ ነው። መከላከሉን ተግባር ማጠናከሩ ከሌሎች ጋር ተባብሮ መስራቱ ህብረተሰቡን ስለ አደገኛ ጽ አስከፊነት ማስተማሩ ዝውውሩን ለመቆጣጠር እገዛው ከፍ ያለ ነው። ማህበረሰቡ እዚህ ላይ ከፍተኛ ትኩረት ሰጥቶ ሊንቀሳቀስበት ይገባል የሚል እምነት አለኝ። ምክንያቱም በዚህ ዙሪያ ተጠቃሚም ይሁን አዛዋሪም ይሁን ከኛ ከውስጣችን የወጣ ነው፣ ከየትም የመጣ አይደለም። ስለዚህ ልጆቻችን የት እንደሚውሉ የት እንደሚያመሹ እንዴት እንደሚንቀሳቀሱና ወጥተው እንዴት እንደሚገቡ ከየቤታችን ቁጥጥር ብናካሄድ አንደኛ ችግሩን ያቃለዋል፣ ሁለተኛ የተደራጀ ማህበረሰብ ሊኖር ይገባል። በየእድሩ በየእምነት ተቋማት በሁሉም የማይናቅ አደረጃጅ ተደርጎ ቁጥጥሩ ሊካሄድ ይገባል። በስልጤ ዞን ውስጥ የአንድ አዛውንት የቀብር ስነ ስርዓት ሊፈጸም ዝግጅት ላይ እንዳለ በዚሁ መካከል ድንገት ከጎኑ የመዘዘውን ማካሮፍ ሽጉጥ አንድ ግለሰብ ላይ በመተኮስ የግድያ ወንጀል የፈጸመው ግለሰብ በጽኑ እስራት ተቀጥቷል ይለናል ቀጣዩ የሉሊሻ ንጉሴ ዝግጅት። መልካም ቆይታ። አባታችን ለኛ ብሎ እየለፋ መጨረሻውን ሳናይ ግንኙነቱን መጨረሻ ሳይ እኛን አደጋ ላይ ችግር ላይ ጥሎ እንደሞተው ወንድሜ ግን ለዘላለም ልጆቹንም እኛንም ጥሎ ነው የሄደው። እነዚህ የሲቃ ንግግሮችና አንባዎች በሟች ላይ የተሰነዘረውን የወንጀል ድርጊት ጥልቀትና ሐዘንን ለመግለጽ የውስጥ ስሜት የፈጠራቸው ናቸው። በስልጤ ዞን ምራብ አዘርነት በርበሬ ወረዳ ቢላዶ ቀበሌ ነዋሪዎች ከዚች ጎጆ ውስጥ ለአመታት የኖሩ ታዛውን ትዮት በማለፉ የቀብር ስነ ስርዓታቸውን ለመፈጸም ብዙዎች ስፍራው ላይ ታድመዋል። በዚህ መሃል ታዲያም ፈጽሞ ያልታሰበና ያልተገመተ የነፍስ ግድያ ወንጀል ተፈጸመ ይላል ፖሊስ። ቀደም ብሎ በነበራቸው ቂም መሰረት ያንን ቂም ያው ለግድያ ቦታ ሲፈልግለት ቆይቶ በዚህ በያዘው ህጋዊ ሆኖ በተጣጠቀው ማካሮፍ ሽጉጥ የግራ ከአይኑ ትንሽ ከፍ ብሎ አንድ ጊዜ በመምታት ከፍተኛ የሆነ የአጥንት ስብራትና የአንጎል ጉዳት በማድረስ ያው እርዳታ ቢደረግለትም በጤና ጣቢያ በሆስፒታል በንግስት ሌሊ መሐመድ መታሰቢያ ሆስፒታል እርዳታ ያደረግለትም ለከፍተኛ ህክምና ሪፈር ተጽፎለት ከዚህ ወደ አዲስ አበባ ጦር ኃይሎች በሚሄድበት ጊዜ ቡታጀራን አለፍ እንዳለ ያው ህይወቱ ሊያልፍ ችሏል። ባገር ሽማግሌ እንግዲህ አልበሰነዋል፣ ታርዷል፣ ባልቷል፣ ያላን ቁርአን ያላን ቃል ይዞ ምሏል። እንደውም ባለቤቴ አልምልም በደልተኛ ነኝ ምን አድርጌዋለሁ እኔ ደሃ ልጆቼ ላሳድግበት ምንም ነገር ያላረኩትም ይሄንን ሰውዬ ስል አይ መበደልህን እናቃለን ተበዳይ ነን ግን ያላህ ቁርአን ደሞ እንደ በዳይ ሆነ ታረቀው መበደልህን እናቃለን ተበድለሃል እንደ በዳይ ሆነ ታረቀው ብሎ ስሉት እኔም ባለቤቴ ለምኝ አልቅሼ እናቴም አልቅሳ ለኔ ስትል እኔ ከናቴ ልጨመር ከህቶቼ ልጨመር ለኔ ስትል ብለነው መጨረሻ ላይ 3000 ብር ካሳ ሰተነው የሞራን ካሳ ሰተነው ብርድ ልብስ አልብሰን ታርዶ ባልቶ ባገር ሽማግሌ ላይ ቁርአን ይዞ ምሎ
ነው የተለያየው። ሟችና ገዳይ ከመራ ባርሲ ዞን አሰሳ ወረዳ ተነስተው አዘርነት በርበሬ ወረዳ ላይ ተገናኙት። ያዛውንቱ የቀብር ስነ ስርዓት ላይ ነበር። ደሟች ቤተሰብና እንደ ፖሊስ ገለጻ ከሆነ ዛሬውን ያደርገውና ገዳይ ሟችን ከልጅነቱ ጀምሮ ያስተማረ እንዳሳደገውና በሂደት ግን በሁለቱ መካከል መግባባት እንዳልነበራቸው ይናገራሉ። ገዳይ ድርጊቱን መፈጸሙን በከፊል ክዶ ቃሉን የሰጠ ቢሆንም ነገር ግን ካሁን ቀደም ሟችን ያስተማረው መሆኑን እስከ 12ኛ ክፍል እሱ ያሳደገው መሆኑን ከገለጸ በኋላ በኔ ላይ አስማትና አላስፈላጊ ሆነ እጽ አጠጥቶኝ አስማት አድርጎብኝ ንብረቴን ወስቶብኛል የሚል ቃሉን ሰጥቷል። በዚህ ምክንያት በተለያየ ጊዜ በኦሮሚያ ክልል ክስ መስርቶ ያሳሰረው መሆኑን አሁንም ቢሆን ንብረቱን በመውሰዱ ያለውን ቁጭት እየገለጸ እንደነበረ የገለጸበት ሁኔታ ነው ያለው። ሁለቱም ተያይዘው ለክሶ ነው የመጡት። ሲመጡ ግን በተለያየ መኪና ነው የመጡት። መጀመሪያ አልሄድም ሁላ ብሎ ነበር አሉ። ፈድሉ ሊሄን ነው እና ማን ተመዝግበዋል ብሎ ሲጠይቅ ለልጁ ፈድሉ ማለ ሲባል ነው አሉ ተነስቶ የመጣው። ሽጉጡን ሲያመጣ አረተው ምን ያረግልሃል ስለዋለች ልጁ ዘቢባ ጀማል መትባናት ምን አረግልሃል አትወሰድ ስለው አይ ሽጉጡንም አይዛለው እንደውም ፍቃዴንም ብሎ ገብቶ ተመልሶ ይዞት ወጣለች። የሽጉጡን ፍቃድ ማለት ነው። ከዛ በኋላ ያው ለክሶ ላይ ቁጭ ባሉበት ነው ቀብር ደርሶ ማቹ ሳይቀበሩ ነው ልክ ቀብር ስነ ስርዓት ላይ ደርሶ በዛ ሰዓት ነው እሱ ላይ አደጋ ያደረሰበት። ወለድ ማደግና መሞት የተፈጠሩ ህግጋት ቢሆኑ ሆን ተብሎና ታስቦ በሚሰነዘር የወንጀል ጥቃት ክቡር የሆነውን ህይወት ማጣት ጉዳቱን መሪር ያደርገዋል። ስሜታችን በጣም ተጎድቷል። ሞት ያለ ነው ለማንም አይቀርም። ግን ያባት ያገዳደን በጣም የግፍ አገዳደን ነው። ከሀገሩ ወስዶ ከኛ ነጥሎት እንደውሻ ነው በሰው ሀገር በተወለደበት ሀገር የገደለ አይተን እንኳን ሳንጠግቦ ነው አባታችን የገደለብን። በእለቱ ውስጥ ነበርኩኝ በአያቴ ግቢ ውስጥ ነበርኩ እያለቀስኩ ነበር። ስትኮስ ሰማለሁኝ ድምጽ ትንሽ የሆነች ድምጽ ያለላት መሳራ ነው ቱሽ ስትል እንዴ እዚህ ሀገር ሮኬት ተኮሳል እንዴ ብዬ ቁጭ አልኩኝ። ቁጭ ስል እህቴ ከጎን ያለች እሱ ልጅ ብድግ ብላ ተነሳች። ከዛን ስትነሳ ጮኸት ጨመረ። ጮኸት ሲጨምር ምንድን ነው አልኩኝ። አሁን በኋላ ሰው ሞተ ስሉ ለብሶ የመጣ ሰው መሰለኝና ዝም ብዬ ቁጭ አልኩኝ። አሁንም ጮኸት ጨመረ። ጮኸት ሲጨምር ከዚህ ከእምብርቴ ላይ የሆነ ነገር ብድግ ሲያደርገኝ ሮጬ ስወጣ ባለቤቴ ነው ወጥቋል። ማንነቱን ለየው አልቻልኩም። ከፊት ለፊቱ ደም ፈሰል ከኋላው ደም ፈሰል። ማን ነው መታብኝ ይሰለክስ አባትሽ ነው እንጀራ አባትሽ ነው ታይዟል እንዴ ስላል ታይዟል ለህግ ቀርቧል አሉ። በዛን ሰዓት በቃ ምንነቴንም አላውቅም ራሴን መቆጣጠር አልቻልኩም። ዞች በተፈጠረው አስደንጋጭ ወንጀል ሀዘን ገብቷቸው ዋለም። ጠራራ ፀሐይ ህዝብ ለቅሶ በተሰበሰበበት ቂም በውስጡ ሰንቆ የነበረው ይህ ግለሰብ ብቆ በያዘው ማካሮብ ሽጉጥ ይህን ግለሰብ ጭንቅላቱን መጥቶ ወንጀሉን ፈጽሞ ከአካባቢው ለመሰወር ጥረት ቢያደርግም ህብረተሰቡ ትብብር ሊያዝ ችሏል። የዚህ አይነት ወንጀል ለአካባቢው እንግዳ ነገር በመሆኑ ነዋሪዎቹን በእጅጉ የረበሸ ሁኔታ ነበር። በእለቱ የነበረውን ነገር እኔ አሁን በሚያስበው ሰዓት እጅግ በጣም አስደንጋጭ ነገር ነው። መሳሪያ የሚባል ነገር በአካባቢው ድምፁ ተሰምቶ አያውቅም። ድምፁ የሚባል ነገር እኛም ሞት ነው የምናስበው ከሆነ ከትራፊክ አደጋ ጋር በተከሰተ ሞትነት እንጂ የሰውን ህይወት በጥይት የሚመጣ አካል አንድም ገጥሞን አያውቅም። እስካሁን እኛ በምናውቅበት እኔ በእድሜ ልኬ ጭምር አይደለም እኔ አባቴም ጭምር ሲናገር ህይወት የሚያጠፋ ሰው የለም። በአካባቢያችን ባህል ጭምር የሚጠላ የሚወገዝ ነገር ነው። በሃይማኖትም ጭምር አይፈቀድም። ይሄ የሰውን ህይወት ማጥፋት ነፍሱን የፈጠራትን ፈጣሪ እያለ ሌላ ሰው ነፍስ ማውጣት አይችልም። በአካባቢም ደረጃ ደግሞ ስለ መሳሪያ ድምፅ የሚባል ነገር ተሰምቶ ማያውቅም። ነገር ግን በሰዓቱ የነበረውን ነገር አብዛኞቻቸው ተደናግረዋል። እሱ አስተማሮኝ ሀብዬ ደብተርና እስክሪፕቶ ማገናኘት በጀመርኩበት ጊዜ እሱ ነው ያስተማረኝ። እናም ከዚህ በፊት የኮሌጅ ትምህርቴን እሱ በእንትን ባለው ነገር አቋርጫለሁኝ አንድ አመት። ሁለተኛ ደግሞ የመጀመሪያ ደረጃ እንትኔን ከተመረኩ በኋላ ልክ ማስተሬን ሊያስቀጠለኝ ቀነ ቀጠሮ በያዘበት እንትን ነው ይሄ ችግር የደረሰበት።
وجل يمهبراي هيوت غاريت عنو ساري يمواج بيت سبوج لكف تنيا هزن الناچ گر تغال طوال باتات شولاي دنگت يتفت سمو ونجل يگر ساتونو بات شوال يونجل كفاتو متاني لو اباتات شن لنيا بلو يلفا መጨረሻውን ሳናይ ግን መጨረሻ ሳይ አኛና ደጋ ላይ ችግር ላይ ጥሎ እንደሞተ እናታችን የቀንዘራ ሰርታ ነው የምታኖረን እኔንም ወንድሞቼንም የምታስተዳድረን በቀንዘራ ሁሉን ግዛኝ ያለክሳይና ራይዶ ጎድንጂና አባላይና ያኪሳ ከውባይና አልባሻችም ነው አግራሻችም ነው ልጆች አባታ ለላቸው ልጆች አሉ እሱ ነበር ምረዳን ሚያለብሰንም እሱ ነው ምግራችንን ምስራለን እሱ ነው ልብሳችንም ሁሉ ነገራችን ምቻለ ነበር እሱ ነው ያመት ባል ጭምር ብሩንም ጭምር ገንዘቡን እየሰጠ ነበር እሱ ነው እሱንም አጥተናል ይሄ ድርጊት የተፈጸመው አንደኛ በቤተሰብ የስጋ ዝምድና ባላቸው ሰዎች ነው ሁለተኛ ትልቅ ሰው በአካባቢያችን የእድሜ ጠገብ የሆኑ 130 አመት እድሜ ያላቸው አዛውንት በመጡበት የቀብር ስነ ስርዓት ሳይፈጸም በአስክሬን ላይ አስክሬን እንደመደረብ ነው ስለዚህ ይሄ በአካባቢው ላይ በጣም ከፍተኛ ውዘት ነው ያስከተለው እንደዚህ አይነን ልማድ መለመድ የለበትም ለምንድን ነው እንደዚህ አይነን ነገር የተፈጸመው የሚል የማህበረሰቡ ከፍተኛ የሆነ ተቃውሞ ነበር በሰዓቱ በሀገር ወግና ደንብ መሰረት ለክሶ ለመدرس ከመራ ባረሲ ዞን አሰሳ ወረዳ ተነስተው ስልጤ ዞን ላይ የደረሱ ዘመዳሞች የሄዱበት የለክሶ ስሜት ሳይደበዝዝ ዳይና ተገዳይ ሆነዋል የገደለው ባልሽ የሞተው ወንድምሽ አዘንሽ ቅጣጣ ከቤትሽ አልወጣ ሲሉ ብዙዎች ተረቱ የስልጤ ዞን ፖሊስም ወንጀል ፈጻሚውን በመያዝ ምርመራውን በሰውና በሰነድ ማስረጃ አጣርቶ ወንጀለኛውን ለህግ በማቅረቡ የስልጤ ዞን ከፍተኛ ፍርድ ቤት ከሳሹ በ20 ዓመት ጽኑ እስራት እንዲቀጣ ወስኖበታል የወረዳ ፖሊስም ሆነ የዞን ፖሊሶች ተረባርበው ጉዳዩን ከሃስ ከፈድረስ አብጥጥረው ስላውጥልን በጣም ነው ባላህም ሆነ በራሴስም በጣም ላመሰገነው እንዳለው በማህበራዊ ህይወት ውስጥ የሚያጋጥሙ ችግሮችን በማስተዋል መፍታት ታላቅነት ነው ከዚህ በዘለለ ግን በግብታዊነትና በጭፍንነት የሚፈጸሙ ወንጀሎች ለዘላለም ጸጸትና ቁጭት ይዳርጋሉ ለመሆኑ ችግሮች ሲያጋጥሙ በስሜት ከመነዳት መቆጠቡ ፋይዳው ምን ድረስ ይሆን ፖሊስ መልእክት አለው ለመግባባቶች ሲኖሩ አለመግባባቱን በትግስት በባህልም በቤተሰብም በህግም መፍታት ሲገባ እንደዚህ አይነት ዘግናኝና ጭካኔ የተሞላበት እርምጃው መወሰዱ ተገቢ አይደለም ይሄ ደግሞ የሚያስከትለው ነገር አንደኛ እርምጃ የወሰደውም የገደለውም ሰው ቢሆን በእስር መቆየቱ ነፃነቱን ያሳጣዋል ሌላ ከነፃነቱም ውጪ ባለሀብት ነው ሆቴል ያለው ሰው ነው እርሻ ያለው እዛ በሀገሩ ላይ ያንን መምራት አይችልም ስለዚህ በማችን በኩል ሶስት ልጆች ነው ያሉት ራሳቸውን ያልቻሉ ልጆች ነው ያሉት እነዚህን መበተን ነው ስለዚህ እንደዚህ አይነት ጉዳት ደግሞ በቤተሰብም በሀገርም በአካባቢም ላይ የሚፈጠረው ጉዳት ከፍተኛ ስለሆነ እንደዚህ አይነት ነገሮች እንዳይደገሙ ማንኛውም ሰው ችግር ሲገጥመው ችግሩን በሰከነ ሁኔታ መፍታት እንዳለበት ነው ማሳሰብ ነው እንደው ማህበረሰቡም እርስ በራሱ ማን ምንድነው የሚለው ነገር ምንድነው ያዘው የሚለው ነገር ያው መጠባበቅ ያለበትና ለሚመለከተው አካል የማስተላለፍና ሪፖርት የማድረግ እንት እንዳለበት ያው አሁን በኮሚቲንግ ፖሊሲ በማህበረሰብ አቀፍ ወንጀል መከላከል ትምርቱም እየተሰጠ ስለሆነ እኛም ይሄን አጠናክረን ሄደን ወደፊት እንደዚህ አይነት ነገሮች እንዳይፈጠሩ የምንከታተልበትና የምንደግፈው ሁኔታ ይኖራል። ወንጀልን በጋራ እንከላከል። ሰላም። ክብራን ተመልካቾቻችን እየተከታተላችሁት ያለው የፖሊስና ህብረተሰብ የቴሌቪዥን ፕሮግራም ነው። ዝግጅታችን ያው እንደቀጠለን ያለው እንግዲህ ባልደረባችን ዳንኤል ዳምጠው ሰባተኛውን ሀገር አቀፍ የፍትህ ሳምንት አስመልክቶ ባለፈው ሳምንት ከአምስቱ የፍትህ አካላት የሥራ ኃላፊዎች ጋር ቆይታ አድርጎ ነበር። የመጨረሻውን ክፍል ቀጥሎ ይዞላችሁ ቀርቧል።
ህብረት ሰቡ የፍርድ ውሳኔ አስተጣጡ በተለይ አሁን እጅ ከፍንጅ የተያዙ ወንጀል ፈጻሚዎች ወዳውኑ ፈጣን የሆነ የፍርድ ውሳኔ መሰጠቱ ህብረት ሰቡ በጣም እጅ በጣም ደስተኛ ሆኖ የሚናገረው ነገር ነው። ሆኖም ግን በመደበኛ ክስ ላይ ክስ ከተመሰረተ በኋላ ውሳኔ ለመስጠት ረጅም ጊዜ ይፈጅብናል የሚል አቤቱታዎች ይሰማሉና እስቲ በዚህ ላይ ምን ከክስ መቅረብ ጀምሮ እስከ ውሳኔ እስከሚሰጥበት ጊዜ ድረስ ሊመሩባቸው የሚገባ ሂደቶች በስነ ስርዓት ህጎች ተገልጿል። የስነ ስርዓት ህጋችን ምንም እንኳ 1952 እና 1965 ዓመተ ምህረት የወጡ የወንጀልና የፍትሐብሔር ስነ ስርዓት ህግ ነው አሁን ያለን ህግ። ስለዚህ በ1952 ዓመተ ምህረት የወጣ የፍትሐብሔር ስነ ስርዓትና 1965 ዓመተ ምህረት የወጣ የወንጀል ስነ ስርዓት ህግ ይዘን ነው እንግዲህ ዛሬ የዳኝነት አገልግሎቱንም ይሁን የፍትህ አገልግሎቱን እየሰጠን ያለ ነው። ስለዚህ የምንመራባቸው የህግ ስነ ስርዓቶች እነዚህ ናቸው። በእንደዚህ እነዚህ የህግ ስነ ስርዓቶች ወይ ደግሞ የፍትህ ሂደት የሚመራባቸው ስነ ስርዓቶች ያስቀመጧቸው አስገዳጅ ተግባራት አሉ። እነዚህ አስገዳጅ ተግባራት ደግሞ በሁሉም ህብረተሰብ የሚተገበሩ ናቸው። የህዝቦች ህግ የኢትዮጵያ ህግ ከመሆናቸው አንጻር ዳኞቹም ቢሆኑ ፍርድ ቤትም ቢሆን እነዚህን ሂደቶች አንድ በአንድ ደረጃ በደረጃ ቆጥሮ ተከትሎ ነው መስራት ያለበት፣ የመስራትም ግዴታ ስላለበት ማለት ነው። ስለዚህ በአንድ በኩል በስነ ስርዓቶች የተቀመጡ አስገዳጅ የሆኑ ሂደቶች አሉ። በሌላ በኩል ደግሞ የህዝባችን ፍላጎት ደግሞ አለ። ውሳኔዎች ቶሎ መሰጠት አለበት፣ ረጅም ጊዜ መውሰድ የለባቸውም፣ ለብዙ ወጪዎች ሊዳርጉን አይገባም፣ ምልልስ ሊኖርበት አይገባም፣ ልንደክም አይገባንም እና ጉዳዮች ፍርድ ቤት ከደረሱና ፍርድ ቤት ጉዳዮችን ከያዘ በአጭርና በተፋጠነ ጊዜ ውስጥ ውሳኔዎችን ማግኘት አለብን የሚል የህብረተሰባችን ጥያቄ መሰረታዊ የሆነ ጥያቄ ነው፣ ተቀባይነት ያለውም ጥያቄ ነው። በእኛ እምነት በፍትህ አካላት የሚሆን በፍርድ ቤት እምነት እንደ መንግስት የመንግስትም እምነት ዜጎች በሚፈልጉት መጠንና ሁኔታ አገልግሎት ማግኘት አለባቸው የሚል መሰረታዊ እምነት ነው ያለው። እንደ ስርዓት መንግስት የሚሰራው ለህዝብ ነው፣ ህዝቦችም ናቸው መንግስትን ያቋቋሙትና አንድም ሁለትም ሆነው ለአንድ አላማ የቆሙ በመሆናቸው በዛ ላይ ምንም የምናነሳው ጥያቄ የለም። ህብረተሰባችን ከሚፈልገው አንጻር ይህን ስንል ቀልጣፋ ውሳኔዎች ወይ ደግሞ ቅልጥፍና ያላቸው አገልግሎት የተከናወኑባቸው ጉዳዮች የሉም ማለትም ደግሞ አንችልም። በርካታ ጉዳዮች ሊወሰኑ በሚገባቸው ጊዜ ውስጥ የተወሰኑ የወንጀልም የፍትሐብሔርም ጉዳዮች አሉ። ቀላል የማይባሉ ጉዳዮች ደግሞ ረጅም ጊዜ ወስደው በፍርድ ቤት ውስጥ የቆዩ ጉዳዮችም አሉ። ስለዚህ በፍርድ ቤት ውስጥ ቆየ የሚባለው ጉዳይ በመጀመሪያ ደረጃ ክሱ የቀረበለት ፍርድ ቤት ነው ወይስ በይግባኝ ደረጃ ባሉት ፍርድ ቤቶች ውስጥ መቆየቱ ነው የሚለውም ደግሞ ሌላ ለህዝባችን ግልጽ መሆን ያለበት ጉዳይ ነው። የወንጀል ድርጊቶች ተፈጽሞብን ወደ ፖሊስ ጣቢያ በምንሄድበት ጊዜ አጋጣሚ ማስረጃዎች ላይኖሩን ይችላሉ፣ ምስክር ላይኖሩን ይችላሉ እና በዚህ የተነሳ ፍትህ የምናጣበት ሁኔታ አለ። ወንጀል ፈጻሚ ምስክር አስቀምጦ ወይንም በማስረጃ አይደለም ወንጀል የሚፈጽመውና በዚህ ጉዳይ ፍትህ እያጣን ስለሆነ ምንድን ነው ሊኖር የሚገባው መፍትሄ የሚሉት? ወንጀል ፈጻሚ ምስክር አቅርቦ አይደለም ወይ ምስክር አዘጋጅቶ ልፈጽም ነውና እቺን ተከታተልልኝ ብሎ ወንጀል አይፈጽምም። ነገር ግን የአቤቱታና የክስ አቀራረብ ስርዓት ራሱን የቻለ ስርዓት አለ። አንድ ሰው በስልክ እንደዚሁም በፋክስ
እና በሌሎችም የተለያዩ መገናኛ ዘዴዎች በመጠቀም አቤቱታ ማቅረብ ይችላል፣ ክስ መመስረት ይችላል። በአካል ቀርቦ በግንባር እንደዚሁም በተለያዩ መገናኛ ዘዴዎች ማቅረብ ይችላል። ያንን መስራት አድርጎ ይሄ ነገር ተፈጽሟል ተፈጽመም እውነት ነው ውሸት ነው የሚለው ነገር የማጣራቱ የፖሊስ የአቃቤ ሕግ ዋና ኃላፊነት ነው። በፊት የነበረው አሁን የምትለው ነው። አሁን በሁሉም ፖሊስ ጣቢያዎች ላይ አቃቤ ሕግ አለ። በሁሉም ክፍለ ከተሞች ላይ በተለይ በአዲስ አበባ አቃቤ ሕግ አለ። ይሄ ወንጀል ነው ወይስ የወንጀል ባህሪ ያለው አይደለም የሚለው ነገር ከዚህ በፊት ፖሊስ ይቸገር ነበር። ሲቪል የሆኑ ፍትሐብሔር የሆኑ ጉዳዮች ጭምር በፊት ፖሊስ ጋር ቀርበው ብዙ ጊዜ ወስደው ተጣርቶ መጨረሻ አቃቤ ሕግ ጋር በመላክበት ጊዜ ይሄ ወንጀል ባህሪ የለውም፣ ይሄ በፍትሐብሔር ጉዳይ መጣራት የሚገባው ነው፣ በሁለት ወገኖች መካከል የሚገኝ ስምምነት ላይ የተመሰረተ ነው ወዘተ ወዘተ በማለት በጣም ብዙ ጊዜ ከተወሰደ በኋላ የሚመለስበት ሁኔታ ነው የነበረው። በዛም ህዝቡ የሚጉላላበት የሚመላለስበት ሁኔታ ነው የነበረው። ነገር ግን ከፍትህ ስርዓቱ ከማዘመን ጋር በተያያዘ መንግስት ባስቀመጠው አቅጣጫ አቃቤ ሕግና ፖሊስ እዛው አንድ ቦታ ላይ ሆነው ከፖሊስ የሚሾልከውን አቃቤ ሕግም ጭምር እያየው አቃቤ ሕግ እንደዚሁ እያማከረው ይዘው አንድ ላይ ጉዳዩን የሚያጠሩበት ስርዓት ስላለ በዛ ስርዓት ይሄ እጅ ከፍንጅ ካልቀረበ ሲፈጸም ወንጀል ፈጻሚ ማስረጃ አስቀምጦ አይደለምና ምስክር ከሌለ ይህን ጉዳይ ለማጣራት እንቸገራለን ብለው የሚሉ ፖሊሶች ካሉ የግንዛቤ ችግር ነው። የግንዛቤ ችግርን ለማስወገድ ብለን በአዲስ አበባ ፖሊስ ኮሚሽን በሁሉም ፖሊስ ጣቢያ ላይ ከወንጀል መከላከል እስከ ምርመራ ድረስ ያሉ የፖሊስ አባላት ላይ ስልጠና የመስጠት ስራ በጣም ትልቅ ትኩረት ተደርጎ እየተሰራበት ነው ያለው። ለህዝቡ እንደዛ አይነት ምላሽ ፖሊሱ መስጠት እንደሌለበት፣ ቢያንስ የመጣውን በሙሉ መቀበል እንዳለበት፣ ተቀብሎ መመዝገብ እንዳለበት፣ መዝግቡም እዛው ቅርብ ካለው አቃቤ ሕግ ጋር አብሮ በጋራ ሆኖ ወንጀል ከሆነ የወንጀል ጉዳይ ነው በአስቸኳይ አጣርቶ የማጣራት እና ወደ ፍርድ ተልኮ ውሳኔ የሚያገኝበትን ስርዓት የማዘጋጀት ሁኔታ እውነት ለመናገር በአዲስ አበባ ፖሊስ ላይ በጣም ከፍተኛ የሆነ ትኩረት ተደርጎ የሚሰራበት ነው። ከዚህ በፊት ፖሊስም ለብቻው አቃቢ ሕግም ለብቻቸው ነበር ምርመራ የሚያካሄዱት። በአሁኑ ሰዓት ግን ጥምረት ፈጥሯል እና ይሄ ጥምረት ያስገኘ ውጤት ምንድን ነው? አሁን የተፈጠረው ጥምረት እንዳለ ሆኖ ዞሮ ዞሮ ለህብረተሰቡ የወንጀል ፍትህ አስተዳደር ላይ በተለይ የተሻለ አገልግሎት ለመስጠት ውጤታማ የሆነ አገልግሎት ለመስጠት ያሉትን ችግሮች መንግስት በጥናት በመለየት የህግ ማስተካከያዎችን የህግ ማዕቀፉን አውጥቷል። በዚህም የፌዴራል ጠቅላይ አቃቤ ሕግን እንደ አዲስ በማደራጀት የህግ እርምጃ ወስዷል። ይህንንም ተከትሎ በተቋማዊ አደረጃጀቱ ቀድሞ ከነበሩ የተለያዩ ምርመራ ክፍሎችም የአቃቤ ሕግ ክፍሎችም የተጠናከረ ተቋም አደረጃጀት እንዲኖር የተደረገበት አለ። ከዛም ባለፈ አሁን እንግዲህ እንደተገለጸው ከሌሎች አጋር የፍትህ አካላት ጋር በቅብብሎች በሚሰራው ሂደት በጋራ የመስራት ነገሩ ጥምረቱ እንዳለ ነው። በሁለትዮሽ ግንኙነትም በተለይ ደግሞ ከፖሊስ ጋር ለምሳሌ አሁን እንደተነሳው ያለውን ግንኙነት በየጣቢያው አቃቢ ሕጎች በመመደብ የምርመራ ክፍሉን በቅርብ በመደገፍ እንደዚሁም የሚወሰኑ የህግ ውሳኔዎችን የሚሰጡ ውሳኔዎችን በቅርበት በመስጠት በጉዳዮች ላይ ቀልጣፋ የሆነ ውጤታማ የሆነ ስራ በጋራ ለመስራት እንዲቻል የተደረገበት አለ። ከዚሁ ግንኙነት ባሻገር እንግዲህ ስራዎችንም የበለጠ ውጤታማ ለማድረግ ከፍርድ ቤትም ጋር እንደዚሁ ቅንጅት ለመፍጠር የተደረገ ጥረት አለ። የዚህ መገለጫ በየ10ሩም ክፍለ ከተማ ለምሳሌ በአዲስ አበባ ደረጃ የፍትህ ጽህፈት ቤቶች አሉ። ፍርድ ቤቶችም ጎን ለጎን ከፍትህ ጽህፈት ቤቶቹ ጋር የሚሰሩበት ሁኔታ አለ እና ይህን በጋራ ተቀናጅቶ የመስራት ለህብረተሰቡ ቅርብ የሆነ ተደራሽ የሆነ አገልግሎት ለመስጠት የሚደረግ ጥረት አለ እና ይሄ የተሻለ አገልግሎት ለመስጠት የሚያስችልበት ሁኔታ ተፈጥሯል ብሎ መውሰድ ይቻላል። ፌዴራል ፖሊስ ከዚህ ከወንጀል ምርመራ አንጻር በዚህ በፍትህ ስርዓት ውስጥ ትልቅ ድርሻ አለው ማለት እንግዲህ
ونجلني سيمتا نجمريا بوليس كانوا يمهدو سلزي لفتسراتو يبلت أنكار يكونوا مرة جوتشن أستباس بولا فتسرات لما أقربنا بونجلني شلي تجبيون رمجا عندي وسر باش ويم تجبي أستماري هنا جاندي وسر دي بقولاتنا يا ترى تيجي هذا الرجل نعلنا هنا بتشاتنا لنا مقدم لما جلس عندما كركوت ك كتقلق عن بكرة بكرة بمون ولكن هناك اشياء اخرى تتحرك بكهلوتهم يماتنا كسرة يسرّاني على لمن لفت سرعته تنكر رأيهنا حايل من ديهونو أكمل من ديهونو كاس من ديهونو ما درك كاس فلقة كرمه يا وست عدري تحتنا ماتنا كرمه تعالى لبنان دينه ولتنيا وكتلكوا أنصاري ستم تلكوا هون تجمعري تلكوش لفيدرال بوليس ستوال لون جرب المرة مالت قدم سيلنا برو يا سوست مسرابي تشلي علو مرمرة كفلوش بمولو دنيا متوال سلزي سراو كبارنو من قسم كذي كفل ميتا بكو حزب كذي كفل ميتا بكو بتعم تلالك سرعة شيء يتا بكال كذي أنس الرأسني ما زجاج سرعة بصفات يسرعني على نبوست لين عقري هون مور تكرت هذا الجن يسرعنا بتعلنا وبزي بتلالك قداش بين بتلالك ونجلوش لي ليو تكرت بتلاقي كمسنا كويه اللي قداش لي ليو تكرت لمستات مكرية الدرجة الله يتجمع مرو سرعة شالو بتلاقي إن يتلالك مي بالو يمسنا ونجلوش لي تكرت هذا الجن يسرعني على نو كزوجي بتلي بونجل يفرروها بتوجه نبونجل يفرر نبرته يتبلو بيتعزو قدوتشن نزيني ما سجد نا بتلي أنكر على رمي جابو موسد أستمرين دهونو لما درج يتجمرو سرعوا تشالو بس يبقى كل إنني تنكر رهونو يمر مرة سرعوا تشالن يبل تلامع تناكر يتسرعوا له يتمكر له سرعوا تشالو نزيني يبل أتناكرن نجاب بطل نهد بطل نيميل كدميزان يتنكسر كسين لنا ليلون قدي يا بطل يفرنسيك فلاتش نمي ما تناك سرعة مسرات الله بطل لفت سرعته يبلت عجاجي من تلك أكم مليون ميشيل قبل سنة فرنسيك بطل يا تفسر منجروتشن مرة جواتشن بمجابة كان يطول حق لماكرب لفت سرعته لماكرب بمجلس المنجد بزوس رواتشن يسرانه بكربون بميديا تكتاتلن كهونا كتلاي هاجروش كارا دنيونت بمدرك بتلاي اكماتشن يبلت فورنسيك اكماتشن يبلت لما تناكرنا بهاجراتشن استيريلو يا لهج مسرجا اللي هوني ميشلو وداوتشن بهاجراتشن لما سكبات ترتي يا درجن اللي تجمع مرو سراو تشالو النزين يبلت اتناكرن بزي بفت سرعات وست بتمرات وست تنكر هنا سرانسرا لن بلن يتنكسكسن يالنا يميك اربو يونجل وداوتش تجابيون فتح اندي اغنيو تنكر هنا مرمرا سران بمسرات تنكر هنا مسرجان بمزجاجت بمكرب بتلي فتح يبلاي نتن يمرغاج سرا مسرات اللبن بلن تلك سرا يتسران يالو يا فتح اكالاتو تمرت لمرميا بيتوچ من فايدا بركتوال تمرتو منالبات لفيدرال مرميا بيتوچ تلك ميبال وطيت امطوال مالت ميچالبت هنيتا نا يالو አንደኛውና የመጀመሪያው ምናልባት ከዚህ በፊት የይግባኝ ጉዳዮች በተመለከተ በማረሚያ ቤት የሚገኙ ይግባኝ የጠየቁ ታራሚዎች ሁሉ ፍርድ ቤት ቀርበው ውሳኔ እንዲያገኙ የሚደረግበት ነበር ይህ በአሁን በቅንጅት በመስራታችን በያሉበት ማረሚያ ቤት ሆነው በፕላዝማ ችሎት አገልግሎት ተገቢውን ውሳኔ የሚያገኙበት ሁኔታ በመፈጠሩ تلك يهونا لوت بلني من لو وتيت عم تنبت هنيتاني اللو ليلا وقلتني يوم بكرب جزء تجمعر بيهون كفدرا بوليس كا بجمعرنو يا دجاجا ميتارامي وشلما ليجت يتجمعر سرالة يتأتشار أسرة هم عند عند سكيت جمعر بيهون عند عند سكيت أيام بنو كذا بمثيل تارام دجاجا ميتارامي وشلما ليجت هنتشلم زملو يقبلو
ምናልባትም በታወቁበት ልክ ወይም ደሞ ሰራተኛው ወይም ደሞ ዛው ታራሚ በሚያቀው ልክ ይሄ ደጋጋሚ ነው በሚል ከሚገልጹ ውጪ ደጋጋሚዎችን ለይቶ ተገቢውን የርምት አገልግሎት በመስጠት ረገድም ሰፊ ክፍተት ነበረብን። አሁን ግን ይሄንን ወደ ስራ በማስገባታችን በተለይ በአንድ ማዕከል ማረሚያ ቤት ደጋጋሚዎችን የመለየት ስራ መስራት ይችላል። ይሄም እንደ አንድ ስኬትና ውጤት የሚታይ ነው። ሌላው ከዚህ በፊት ያው የጊዜ ቀጠሮ ታራሚዎችም ወደ ማረሚያ ቤት ይመጡ ነበር። አሁን ግን በመደበኛ ቀጠሮ ካልሆነ ወደ ማረሚያ ቤት የሚመጣ ታራሚ የለም። ስለዚህ ይሄም አንዱ ለውጥ ብለን በዋናነት የምናነሳው ነው። ሌላው ከዚህ ከቀጠሮን ጋር በተያያዘ አሁንም ክፍተት አለ። እንደተባለው ቀደም የተገለጸው አቶ ቦጃም ሳይነሳቸው የነበሩት ነገሮች ፈጣን የሆነ ውሳኔ በመስጠት ረገድ አሁንም ክፍተቶች አሉ። ግን እሱም እንዳለ ሆኖ ግን ቀደም ሲል 4 አመት 5 አመት የነበረ የቀጠሮ መራዘም አሁን ግን በአጭር ጊዜ ውሳኔ ሊያገኝ በሚችልበት ሁኔታ እየመጣ በመሆኑ በዚህ ደረጃ ሰፊ ለውጥ የተገኘበት ሁኔታ ነው ያለው። ሌላው ከዚህ ከታራሚዎች የመኖሪያ ቤት ሰብአዊ መብት ጥበቃ አንጻር ማረሚያ ቤቶቻችን ቀደም ሲል የነበራቸው ሁኔታ ያው ረጅም ጊዜ የነበሩበት በጣም ጥሩ ያልሆነ ነበር። አሁን ግን መንግስት በሰጠው ከፍተኛ ትኩረት ዘመናዊነታቸውን የጠበቁ ለታራሚ ሰብአዊ መብት አያያዝ ምቹ የሆኑ የነበሩ ማረሚያ ቤቶችን አቅም የማሳደግ ስራዎች በመሰራታቸው እዚህም ላይ ሰፊ ውጤት የተገኘበት ነገር ነው ያለው እና በዋናነት ግን ከታራሚዎች የማረም ማነጽ ስራ ጋር ታራሚው ዝም ብሎ ቀደም ሲል በነበረው ሁኔታ ሳይሆን አሁን በየጊዜው እየተመዘኑ የባህሪ ለውጥ ማምጣታቸው እየተለካ በትክክል እየተረጋገጠ የአመክሮም ኦር ሌላ የይቅርታ ተጠቃሚ የሚሆኑበትም ስርዓት የተዘረጋበት ሁኔታ ከዚሁ ከጥምረቱ ጋር በተያያዘ የተገኙ ውጤቶች ናቸውና እነዚህና ሌሎችም በርካታ ውጤቶች ተገኝተዋል። ክቡራን ተመልካቾቻችን ለዛሬ ያልናቸው ፕሮግራሞች እስካሁን ይመስሉ ነበር። ፕሮግራሙን በመምራት እስከዚህ ሰዓት ድረስ አብሬያቸው የቆየሁት ረዳት ኢንስፔክተር ደረጀ ገብረ ማርያም ነኝ። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን። Yeah, but it don't matter.